ጤና አስጥልን ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ፣ እግዚአብሔር የተመሰገነ ይሁን። እናንተ ጋም ሰላም እንደበዛ ተስፋለኝ ማለት ነው። እግዚአብሔር አምላክ አገራችንን ይባርክልን፣ ወንዛችንን የሚጠብቅልን፣ ህዝቦቿንም አንድ ላይ አፋቅሮ አዋዶ አስማምቶ በአንድ እጅ ያኖርልን እያልኩኝ ዛሬም ደግሞ መጥቻለሁ። ዛሬ ደግሞ ምንድን ነው የምሰራው? እስኪ ይሄ የምታዩት ነገር ምን እንደሆነ እራሳችሁ ታውቃላችሁ ማለት ነው። የአረብ ቤት የምንሰራ ልጆች እንግዲህ እናውቀዋለን። ያው አረብ ቤትን ባንሰራም ኢትዮጵያ ያለ ነው፣ ሁላችንም እናውቀዋለን። ይሄ ኢትዮጵያ ላይ ያው በቀጫጭኗ ስለሆነ እንጂ ፎሶሊያ ነው ማለት ነው። ፎሶሊያ ይባላል በኢትዮጵያኛ። በአረብኛ ደግሞ ፎሶሊያ ከድራ ይባላል ማለት ነው። በእንግሊዘኛ ደግሞ አይዶንት ነው ዲስ ዋን ግሪን ፒስ አይዶንት ነው። ሀይ ሀይ ማይ ፍሬንድ ኦል ማይ ፍሬንድ ሀው አር ዩ ቱዴይ አይ ወንት ቱ ፕሪፔር ኦር አይ ወንት ቱ ኩክ አረቢክ ፉድ። ያኔ አረቢክ ፉድ የአረቦች ምግብ ነው ማለት ነው የምሰራው። ሶ አይ ወንት ቱ ናው አይ ዩዝት ኦኒየን አይ ዩዝት ጋርሊክ ናው አይ ወንት ቱ ፑት ጋርሊክ አይ ዩዝት ጋርሊክ ኤንድ አይ ዩዝት ሶስ ሶስት ቶማቶ አይ ዩዝት ሶልት ያው ጨው እጠቀማለሁ ማለት ነው። ዋይት ሶልት እዚህ ጋር ደግሞ ብላክ ፔፐር አይ ዩዝት ብላክ ፔፐር አይ ዩዝት ቶማቶ ሶስ ቶማቶ ሶስ ዚስ ዋን ኢዝ ቶማቶ ሶስ ያው የቲማቲም ሶስ ነው። እዚህ ጋር ሁለት ማንኪያ በትልቁ ማንኪያ ከሆነ አንድ ማንኪያ ጨምራለሁኝ፣ ግን አሁን አይደለም የምጨምረው። አሁን የምጠቀማቸውን ነው እየተናገርኩ ያለሁት በእንግሊዘኛ ማለት ነው። እዚህ ጋር ጨው አለኝ፣ ጨው እጠቀማለሁኝ። ያው ከመጀመሪያ ለመቅረጽ ብዙ ስላልተመቸኝ ነው ማለት ነው፣ ታውቃላችሁ የሰው ቤትን ነገር። እዚህ ጋር ደግሞ ጥቁር ቅመም ወይም ደግሞ ብላክ ፔፐር አለኝ። እዚህ ጋር ደግሞ የተፈጨ ቲማቲም አለኝ ማለት ነው፣ ፈጭቼው ነው የመጣሁት አዘጋጅቼ ማለት ነው። እንዲሁም ደግሞ ጊዜያችን እንዳይፈጅብን ሽንኩርቴንን ከታትፌ አሁን በዘይት ዘይቱን ነው ማለት ነው የሚሰራው። አይዳ ዲስ ዋን ፎር ኦሊቭ ኦይል ዩ ሃቭ ቱ ኩክ ኦኬ ዲስ ዋን ፎር ኦሊቭ ኦይል ዊዝ ኦሊቭ ኦይል ሶ አይ ወንት ቱ ፑት ናው ጋርሊክ ኦኬ ነጭ ሽንኩርቴን ጨምር ያለው ማለት ነው። ይሄው እንደምታዩት ነጭ ሽንኩርቴን ጨምር ያለው። እሺ አሁን ይሄንን ነጭ ሽንኩርቱንና ሽንኩርቱን አንድ ላይ ለማብሰል እንትን ሞክራለሁኝ። ትንሽዬ ብላክ ፔፐር አይዩዝ ብላክ ፔፐር ብላክ ፔፐር እጨምራለሁ፣ ወይም ደግሞ ጥቁር ቅመም እጨምራለሁ ማለት ነው ውዶችዬ። ያው ቋንቋ በመቀያየር እና እንትን በማለት እንግዲህ ግር እንዳይላችሁ ማለት ነው። አይዩዝ ስሞል ፔፐር ስሞል ቤተሰቦቻችሁ እንዴት እንደሚበሉ ነው ማለት ነው፣ ምን ያህል እንደሚፈልጉ በማወቅ ነው። የእኔ ብዙም አልፈልገውም። እኔ ዝም ብዬ ለእንትኑ ነው የጨመርኩት ማለት ነው። ስጋ ስሰራ ነው በደንብ የምጠቀመው ብላክ ፔፐር። አሁን እዚህ ጋር ያለኝን ይሄንን ቶማቶ እኔ ጨምሬያለሁ ማለት ነው። እዚህ ውስጥ አንድ ላይ አድርጌ ፈጭቸዋለሁ። ካነሰኝ እጨምራለሁ ማለት ነው። ይሄኛው ሳልሳ ወይም ደግሞ የቲማቲም ሶስ ይባላል ማለት ነው። ዲስ ዋን ፎር ቶማቶ ሶስ ኦኬ አይ ዩዝት ዋን ስፑን ዋን ቴብል ስፑን ኦፍ ቶማቶ ሶስ ኦን ሄር አይ ኦን ዘ ማሽን ፕላንደር አይ ፑት ኦን ዘ ፕላንደር ዋን ስፑን ኦፍ ቶማቶ ሶስ ሶ ዲስ ዋን ኢስ ፖቴቶ አይ ሜክ ኢት ኦን ዘ ፕላንደር ኦኬ ናው አይ ዋንት ቱ ፑት ኢት ዘ ሶስ ኦፍ ቶማቶ ይሄው ሽንኩርቱ እንግዲህ ብስል ብሎልኛል። እያያችሁ እንደሆነ ይመስለኛል ይታያል፣ በደንብ ነው የሚታየው። ይሄው ቲማት እንትኑ ሽንኩርቱ በደንብ ብስል ብሎልኛል። ያው ቤተሰቦቻችን እኔ ያለውበት ማለት ነው ብዙ ሽንኩርት አይወዱም ማለት ነው። እኔ እንደሚወዱት አድርጌ ነው የምሰራ። እናንተ ደግሞ በፈለጋችሁት መስራት ትችላላችሁ። በጣም የሚጣፍጥ ነው። ከነሱ ከበዝ ጋር ነው ወይም ደግሞ የነሱ እንጀራ ልበላችሁ፣ በእነሱ እንጀራ ነው የሚበላው። አይ ዩዝ ኢት ናው ዲስ ዋን አሁን ይሄንን ጨምር ያለውኝ ቲማቲም የፈጨሁትን እጨምራለሁኝ። አሁን ይሄ እስኪፈላልኝ ድረስ እጠብቃለሁ ማለት ነው። when this one boiling i want to put this one okay guys i want to come back after 5 minutes like this አሁን ይሄ ሲፈላልኝ ማለት ነው፣ ትክትክ ብሎ ሲፈላልኝ እመጣለሁኝ። ሶሱን አንድ ላይ አፍልቼ እመለሳለሁ ማለት ነው። ለምንድን ነው የምመለሰው? ይሄንን ለመጨመር ነው። ፎሶሊያ ወይም ደግሞ እንትን ሉቢያ ይባላል በአረቦቹ ማለት ነው። ሉቢያ ይባላል እና
እሱን ለመጨመር እመጣለሁኝ። እንግዲህ አፍልቼው እመለሳለሁ። እስከዛው መልካም ቆይታ የምወዳችሁ። እሺ ጋይስ፣ አይም ካም ባንክ አፍተር 5 minutes it is boiling now enough። ኦ ጢሱ ወጣብኝ ትላላችሁ እንግዲህ። ናው አይ አም ፊኒሽ ዲስ ዋን ቦይሊንግ ዲስ ኢዝ ሶስ ፎር ግሪን ዋን ፎር ዲስ ዋን ናው አይ ዋንት ቱ ፑት ዲስ ዋን ኢንሳይድ ሂር። አሁን የውላችሁ ተመልሻለሁ። ከአምስት ደቂቃ በኋላ ይሄ ፈልቶልኛል ማለት ነው። አሁን ምንድን ነው የማደርገው? ከዚህ ይህንን ማለት ነው የምጨምረው። አሁን ይህንን እጨምራለሁ ማለት ነው። ውድና የተከበራችሁ የቻናል ተከታታዮች እንግዲህ ተከታተሉኝ። በትንሹ ከዚህም በፊት ሰርቸዋለሁ። ያው አንዳንድ ነገሮችን ስሰሩ ለየት ባለ ሁኔታ ስሰሩ እየሰራችሁ ከተመቻችሁ እየሰራችሁ እንትን ብትሉ ብታቀርቡ ደስ ይለኛል። ያው እንደ እኔው ማለት ነው በአንድ እጅ እየቀረጹ በአንድ እጅ ደግሞ መስራት ትላላችሁ። እንግዲህ አያችሁ ይሄው አጥቤው ነው ማለት ነው የመጣሁት። ኦኬ አይ አም ፑት ኢት ሂር ናው ዩ ሲ ጋይስ። አሁን ይሄኛው እስኪፈላልኝ እጠብቃለሁ ማለት ነው። ያው እንደምታውቁት እንግዲህ በአንድ እጅ ማማሰል በአንድ እጅ ደግሞ መቅረጽ ነው እኛ ጋር ማለት ነው። እና ይሄኛው እስኪበስልልኝ ድረስ እጠብቃለሁኝ። ያው ቀስ ቀስ እያልን እሳቱን በጣም ቀንሰን ዩ ሃቭ ቱ ፑት ዘ ሎወስት ሲሊንደር ኦር ጋዝ ኦኬ። ዘ ሎወስት ዚስ ዋን ዘ ሎወስት አይ ዋንት ቱ ፑት ኢት ኦን ዘ ቱ። ይሄው ሁለት ላይ ነው የማደርገው። ቀስ ብሎ ነው ማለት ነው የሚበስልልኝ። አይ ዋንት ቱ ፑት ኢት ኦን ዘ ሎወስት ዚስ ዋን ቱ ዘ ዚስ ዋን ኢዝ ስሞል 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 ኩኪንግ ኦኬ። ቀስ እያለ ነው መብሰል ያለበት ማለት ነው። አሁን አልፈላም፣ ሲፈላ ግን እቀንሰዋለሁ ሁለት ላይ ማለት ነው። ይሄንን በመሰለ እንግዲህ ጀምረነዋል። እስከ መጨረሻው አብራችሁ እንደምትቆዩ ተስፋ አለኝ። አብረን እንሆናለን፣ አብረን እናድጋለን። ላይክ፣ ሼር፣ ኮመንት ማድረጋችሁን እንዳትረሱ ከአሁኑ ማለት ነው። አዳዲስ የሆናችሁም ደግሞ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ። አብረን እናድጋለን፣ አብረን እንሰራለን፣ አብረን እናያለን ማለት ነው። እንግዲህ ይሄንን ይመስላል። ተመልሼ እስክመጣ ድረስ መልካሙን ተመኘሁ። እሺ ውዶችዬ ተመልሼ መጥቻለሁ። አይ አም ካም ባክ ናው አፍተር 20-25 minutes because of this one is so ready it is boiling እና እየፈላ ነው ማለት ነው። በጣም ተንተክትቋል። ይሄው እንደምታዩት እንግዲህ ዋው በጣም የሚያምር እየሆነ ነው ማለት ነው። ገና ነው ግን አልበሰለም። ያው ማማሰል አለብን ማለት ነው። you have to like this you have to every 10 minutes every 5 minutes you have to make like this okay እና አሁን ይሄው እንደዚህ አድርጌ እየበሰለልኝ ነው። ለማማሰል እና ትንሽዬ ጨው ለመጨመር ነው ማለት ነው። አይ ዋንት ቱ ፑት ናው ሳልት ዲስ ዋን ኢዝ ዚስ ሶልት ኦኬ ሀው ማች አይ ዋንት ዲስ ዋን ኦኬ። ይሄን ያህል ነው የምፈልገው። ይሄው አሁን ጨው ልጨምር ነው ማለት ነው የመጣሁት። ቲዲፍ ሃይዳ ከዛ ከጨመርኩኝ በኋላ ጨውን እንዲስማማልኝ እንዲህ በማድረግ እተዋለሁ ማለት ነው እና እንደዚህ አድርጌ ከተውኩት በኋላ ልክ ሲንተከተክ እና ሲፈላ መጨረሻ አካባቢ እንመጣለን ማለት ነው። እንግዲህ አብራችሁኝ ሆናችሁ እስክንበላ ድረስ አብራችሁኝ ቆዩ። በጣም የሚጣፍጥ ነው በነገራችን ላይ ማለት ነው። ያው በእነሱ ከበዝም ቢበላም ማለት ነው፣ ይሄ የእነሱ ምግብ ነው የሚበላውም በሱና ይሄ ቃሪያ የማያቃጥለው ቃሪያ አብሮ ሲበላ በጣም ይጣፍጣል ማለት ነው። እንግዲህ በመጨረሻው ሰዓት ላይ እንገናኛለን። አፍተር 5-10 minutes አይ ዊል ካም ባክ አገን ሶ አይ ሲ ዩ ሌተር ጋይስ። እሺ ወገኖቼ አሁን መጨረሻ ላይ መጥቻለሁ ማለት ነው። ይሄንን በመሰለ ወጥቶልኛል። በትንሽዬ ጋዝ ነው እንግዲህ ያበሰልኩት ማለት ነው። አሁን ደርሷል። ይኸው እንደምታዩት ብስል ብሏል። አሁን እኔ ጋዙን ማጥፋት ነው ማለት ነው የሚጠበቅብኝ። ይሄን በመሰለ ደርሶልኛል ማለት ነው። ያው እንግዲህ ይሄ በጣም ቀላልና እንትን በቃ ለጾምም ይሆናል፣ ለኛ ለጾም ምግብም ይሆናል ማለት ነው። ለምን በዘይት ነው የሚሰራ፣ በቲማቲምና በዘይት ብቻ ስለሚሰራ በእንደዚህ አይነት ደርሶልኛል። አሁን እኔ በሳህን አድርጌ በከበዝና በምን እንደሚበላ እናየዋለን ማለት ነው።
እና አገራችንን እግዚአብሔር ይጠብቅልን፣ እኛንም ይጠብቀን፣ ሰላማችን ያብዛልን፣ ፍቅርን አንድነትን ያድርግ ያምጣልን፣ እንዲሁም የጀመርነውን ጾም በሰላም ያስፈታን እያልኩኝ እጨርሳለሁ ስራዬን ማለት ነው። ከዛም ደግሞ በሳህል ላይ አድርጌ ደግሞ አሳያችኋለሁ ማለት ነው። ይኸው እንግዲህ ውዶችዬ በእንደዚህ አይነት ደርሶልኛል ማለት ነው። ይኸው በእንደዚህ አይነት የሚያምርና የሚጣፍጥ ወጥ ሆኖልኛል። ይኸው የሚበላው እንግዲህ በዚህ ነው። የፈለገ በዚህ ይሄንን እንትና እያደረገ መብላት ይችላል ማለት ነው። አብሮ የፈለገ ነው፣ ያልፈለገ ግን እንደዚሁ በከበዝ ብቻ መብላት ይችላል ማለት ነው። እና ይሄንን በመሰለ ጨርሻለሁኝ። እንግዲህ ያው እንደወደዳችሁት ተስፋ አደርጋለሁ። የወደዳችሁት ላይክ፣ ሰብስክራይብ ማድረጋችሁን አትርሱ። እንዲሁም አበረታቱኝ፣ አብራችሁኝ እንደምትሆኑ ተስፋ አለኝ ማለት ነው። አግዙኝ፣ እኔም አግዛችኋለሁ፣ አብረን እናድጋለን። ይሄንን በመሰለ ጨርሻለሁ ማለት ነው። መልካም ምግብ ሰዓት ይሆንልን። ያው እንግዲህ በዚህ አጋጣሚም ለእኔም ይሆነኛል ማለት ነው። ይሄ ምግብ ለእኔም ይሆነኛል። የጾም ምግብ ስለሆነ በዘይት ብቻ ስለሚሰራ በኦሊቭ ዘይት ነው የሚሰራው ማለት ነው። በወይራ ዘይት ወይም ደግሞ ኦሊቭ ዘይት ብቻ ስለሚሰራ እኔም መብላት እችላለሁ ማለት ነው። እና ይሄንን በመሰለ ጨርሻለሁ። ሰላማችሁ ይብዛለኝ። ወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ ፈጣሪ ወደዳችሁ። ሰላሙን ሁሉ ተመኘው፣ መልካሙን ሁሉ ተመኝቻለሁ። ባይ ባይ። ውድድ ነው የማደርጋችሁ።